ከተለያዩ አካባቢዎች ከመተሃራ ከኑራኤላ ከቦሰት ፋንታሌ ወረዳዎች በተለያየ ምክንያት ተፈናቅለው ለመጡ የሃዲያና አካባቢ ተወላጆች የሃዲያ ዓለም አቀፍ ዲያስፖራ ማህበር የሆሳና ክላስተር በሆሳና ከተማ ድጋፍ አደረገ። የድጋፉ መርሃ ግብርም የሃዲያ ዞን ዋና አስተዳደር በተገኙበት የተደረገ ሲሆን በማህበሩ የኢትዮጵያ ተወካይ የሆኑት አቶ ድንቁ ፍቅሬ እንደተናገሩት የሃዲያ ዓለም አቀፍ ዲያስፖራ ማህበር እንደ አውሮፓውያን አቆጣጠር በታህሳስ 2020 ዓመተ ምህረት በዋናነት በአሜሪካ በካናዳ በአውሮፓና በደቡብ አፍሪካ በሚኖሩ የሃዲያ ዲያስፖራዎች መመስረቱን ገልጸው ዋናው ተልእኮ በሃዲያ ህዝብ ውስጥ ሁለንተናዊ ለውጥ ለማምጣት የሚደረገውን ጥረት መደገፍ ነው ብለዋል። ማህበሩ ከ130 በላይ የሚሆኑና በሰባት የቦርድ አመራር አባላት የሚመራ በአገርና በዞን በተለያዩ የድጋፍ ስራዎች ተሳትፎ እየሰራ ያለ ማህበር እንደሆነም አክለዋል። አሁንም በተለያየ ምክንያት ተፈናቅለው ወደ ትውልድ ሀገራቸው ለመጡ ለሃዲያና አካባቢ ተወላጆች በተለያዩ ወረዳዎች ለሚገኙ 415 አባወራና እማወራ የቤተሰብ ብዛት 1839 ተረጂ ወገኖችን ከ1,500,000 ብር በላይ በገንዘብና በአይነት እንደየቤተሰብ ብዛት የስንዴና ዘይት የኪስ ወይም የትራንስፖርት ገንዘብ ድጋፍ እንዳደረጉም ገልጸዋል። በእለቱም ድጋፍ ከተደረገላቸው መካከል ያነጋገርናቸው ሰዎችም የተደረገላቸው ድጋፍ እጅግ እንዳስደስታቸውና ከዚህ በኋላ ግን የሥራ ዕድል ተፈጥሮላቸው መስራት እንደሚፈልጉም ተናግረው ለተደረገላቸው ድጋፍም ማህበሩን አመስግነዋል። ሲሜ ብራኑ ዘለቃ ነው የሚባለው። እኔ የመጣው ከመታራ ፋንታሌ ወረዳ ነው የመጣው። ሱካር ፋብሪካ ስርና ነው ቋሚ ሰራተኛ ነኝ መንግስት። አሁን ደግሞ የኛ ስራ ተተን ንብረት ጥለን የመጣነው ህይወታችን ለማዳን ነው። ወደ ሀዲያ ክልል የመጣነው ለኛ የደረሱት ወገኖች የሀዲያ ወገን አሜሪካን ላይ ያለው ባሉበት እግዚአብሔር ይጠብቃችሁ። አሁን እኔ ማለት የሚፈልገው ብዙም ያው እኔ ወጣት ነኝ መስራት ነው የሚፈልገው። ሰርተን ሰውን ብርደዳ ነው እንጂ ለእርዳታ መቆም አንፈልገው። በመጀመሪያ በእግዚአብሔር ፊት እነሱን የሚያመሰግነው የዳሶራ የምትሉት እነዚያን ለእኛ እንኳን ነፍስ እንድንይዝ። አሁን ለምሳሌ አንድ ብርጭቆ ማታ ከልጆቼ ጋር በቆሎ ቆሎ ቆልቼ ቢበላ ነፍስን አሳድራ። እነሱን እግዚአብሔር ከሰማይ ከምድር እግዚአብሔር ይባርካቸው፣ ያላቸውበት ሀገር እግዚአብሔር ይጠብቃቸው። ከዛ በኋላ መንግስት እኛ አሁን ለምሳሌ የምንበለበት ነገር ከመንግስት በኩል እስካሁን ከመስከረም ወደዚህም ከመንግስት በኩል ያገኘነው ነገር የለንም። መንግስት ወደ እኛ ለምንድን ነው ማያን? ለመንግስት ለምን? እኛ ወገን ነን። ወገን ብለን ነው እዚህ የመጣ ነው። ለሃዲያ ህዝብ እኛ ወገኖች አይደለን ወይ? ቢተኛን ቢያየን ምን ይሆናል? ወንድሞቼ እዛ ስፖርት ሆቴል መስከረም ውስጥ አይተዋሉ፣ ሰምተዋሉ፣ አናግረዋሉ፣ ተናግረናም። ከዛ ወደዚህ ያየነው ነገር የለንም። ይፈጠራው ስራ ይድን እንኳን ቢፈጠር ደስተኛ ነኝ እኔ። ጉልበት ስራ እንኳን በሰርቼ ለልጆቼ ዳቦ ቢገዛ እንኳን ቆንጆ ነኝ። ስለዚህ መልካም ነው እንደዚህ ቢታረጉን፣ መንግስት እኛን ቢያየን ነው የሚለው።